ጆዋር መሐመድ ኢትዮ ቴሌኮም የማያውቀው ኔትወርክ ቤቱ መገኘቱ ተረጋግጧል ጆዋር መሐመድ የተፈረጀበት ወንጀል የሚፈታው በፖለቲካ ድርድር ነው ብሏል ጤና ይስጠለን ውድ አንድ ፍታ ቤተሰቦች ዕለታዊ የአንድፍታ ልዩ ጥንቅር ጀምረል ከጆር መሐመድ ጋር እየተያዘው ያልተሰማ መረጃን እንደሚከተለው እናጋራችኋለን ሰናይ ጊዜ በያላችሁበት ከድምፃዊ ሀጫሉ እንዴሳ ግድያ ጋር በተያዘ ተጠርጥሮ በእስር ቤት በሚገኘውና በቅርቡ የኦሮሚያ ፌዴራሊስት ኮንግረስ ኦፌኮን እየተቀላቀለው የአቶ ጁዋር መሐመድ መኖሪያ ቤት ሲበረበር ከኢትዮ ቴሌኮም እውቅና ውጪ የሚሰራ የሳተላይት መቀበያ መሳሪያ መገኘቱን የፌዴራል ፖሊስ ወንጀር ምርመራ ቡድን ለፍርድ ቤቱ አስታውቋል ሪፖርተር ጋዜጣ እንደዘገበው የምርመራ ቡድኑ ሐምሌ 9 ቀን 2012 ዓ ም የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ጊዜ ቀጠሮ ችሎት በተፈቀደለት የ14 ቀናት የምርመራ ጊዜያት የሰራውን የምርመራ ሪፖርት ለፍርድ ቤቱ ሲያስረዳ የአቶ ጁዋር ቤት በፍርድ ቤት የብርበራ ፍቃድ ሲበረበር የተለያዩ ሲዲዎች ላፕቶፖች ኮምፒውተሮች ፍላሾች ኢንተርኔት ለየት ባለ ሁኔታ የሚጠቀሙበት ከኢትዮ ቴሌኮም ውጭ የሆነ የሳተላይት መሳሪያ ተገኝቷል ብሏል መርማሪ ቡድኑ እንዳብራራው የድምፃዊው ግድያ ከተፈጸመ በኋላ አቶ ጆዋር ባስተላለፈው ተዛዝ በአዲስ አበባ የ14 ሰዎች ህይወት መጥፋቱንና ከ200 ሚሊዮን ብር በላይ የሚገመት ንብረት መውደሙን በኦሮሚያ ክልል የወደመውን ንብረት ግምት ገና በመሰራት ላይ ቢሆንም የ167 ሰዎች ህይወት መጥፋቱንና በአጠቃላይ የ181 ሰዎች ህይወት መጥፋቱን የሚያረጋግጥ ማስረጃና የሰዎች ምስክርነት ቃል መቀበሉን ገልጿል። ብሔርንና ሃይማኖትን መሰረት ያደረገ አመጽና አልቂት እንዲፈጠር ጥሪ መተላለፉንና በርካታ ንብረቶች እንዲወድሙ መደረጉን የገለጸው መርማሪ ቡድኑ ይህንን ድርጊት የሚያረጋግጡለት የ34 ሰዎች የምስክርነት ቃል መቀበሉን 14 የምርመራ ቡድኖች በማዋቀር ከፍተኛ ጉዳት ወደ ተፈጸመበት ሻሸመኔ አርሲ ነገሌ ምስራቅ ሀረርጌ ና የተለያዩ የኦሮሚያ አካባቢዎች ለምርመራ መላኩን ጥቁሟል ተጠርጣሪው ጀዋር ብሔርን ሃይማኖትን መሰረት ያደረገ የእርስ በርስ አመፅ እንዲነሳ ህገወጥ ትጥቅ በማስታጠቅ ሰኔ 23 ቀን 2012 ዓ ም የድምፃዊ ሀጫሉ አስክሬን ወደ ትውልድ ቦታው አምቦ ከተማ እየተሸኘ ያለ ቡራዩ ኬላ ላይ ሲደርስ በአካባቢው ባለው የጸጥታ ኃይል ላይ ተኩስ በመክፈትና አስከሬን በመቀማት ወደ ኦሮሚያ ብልጽግና ጽፈት ቤት እንዲመለስ ማድረጉን መርማሪ ቡድኑ ለፍርድ ቤቱ አስረድቷል። የኦሮሚያ ብልጽግና ፓርቲ ጽፈት ቤትን በኃይል ጥሰው ሲገቡ ከታጣቂ ቡድኑ ጋር በተተኮሰ ጥይት አንድ የኦሮሚያ ልዩ ኃይል የፖሊስ አባል መገደሉንና ሶስት መቁሰላቸውን በፎረንሲክ ምርመራ ማረጋገጡንም ማስረድቷል። ቡድኑ የታጠቃቸው የጦር መሳሪያዎች ከማንኛውም ከክልልም ሆነ ከፌዴራል መንግስት ተቋም። ወይም የሚመለከቱ አካል ፈቃድ እንዳልተሰጣቸው ማረጋገጡን መርማሪ ቡድኑ ተናግሯል። ይዟቸው የነበሩት የጦር መሳሪያዎች አስር ክላሽንኮቭ ጠመንጃዎች አንድ እና ዘጠኝ የሬዲዮ መገናኛዎች መሆናቸው በእነዚህ የጦር መሳሪያዎች ሌላ ወንጀል መሰራት አለመሰራቱን ለማረጋገጥ ምርመራ መላኩንም አስረድቷል። በተለያዩ አካባቢዎች በተለይም በኦሮሚያ በድሬዳዋ በሐረር በሻሸመኔ ባርሲ ነገሊና በሌሎችም አካባቢዎች ከፍተኛ ጉዳት መድረሱን መርማሪ ቡድኑ ለፍርድ ቤቱ አስረድቷል። በአዲስ አበባና በኦሮሚያ የተለያዩ አካባቢዎች 181 ሰዎች መሞታቸውንና ጠቅላላ ግምቱ ያልታወቀ በርካታ ንብረት መውደሙን ጠቁሞ የቡድኑ ቅድ የድምጻው ያጫሉ አስከሬንን ለ10 ቀናት አዲስ አበባ በማቆየት ቀጣይ አመጾችን ለማቀጣጠል እንደነበር የሚያረጋግጡ ምስክሮችን ቃል መቀበሉንም አስረድቷል። ወደ ክልል የተላከው መርማሪ ቡድን የሞቱትን የቆሰሉትንና የወደመውን ንብረት አይነትና መጠን በማስረጃ መለየት ያልተያዙ ግብር አበሮችን ሚያዝ ያስተላለፈውን የአመፅ ቀጥተኛ ትእዛዝ ከሚመለከተው ከተጠርጣሪው መቀበል የተለያዩ ኤሌክትሮኒክስ መሳሪያዎችን ምርመራ ውጤት ለመቀበል በተለያዩ ተቋማት የተጻፉ ደብዳቤዎችን ምላሽ ለመጠየቅ የህክምና ማስረጃዎችን ለመቀበል ከኦኤምኤን ጋር ያለውን ግንኙነት በሚመለከት የሚደረግ ምርመራ በአዲስ አበባ ውስጥ ውጥረት ለመፍጠር ከሚሰሩ ኃይሎች ጋር ያለውን ግንኙነት መመርመር ቀሪ ምስክሮችን ቃል መቀበል በሞባይል የተላለፈውን የአመጽና በጥብጥ ቀስቃሽ ጥሪ መመርመርና የባለሙያትን ተና ለመስራት በኦኤምኤን የተላለፈ የአመጽ ጥሪ ከብሮድካስት ባለስልጣን ለመቀበል ተጨማሪ 14 ቀናት እንዲፈቀድለት የፌዴራል ፖሊስ ወንጀር ምርመራ ቡድን ፍርድ ቤቱን ጠይቋል አቶ ጆዋር አራት ጠበቆች ያለው ቢሆንም ራሱ ለፍርድ ቤቱ እንዳስረዳው ሰኔያ 3 ቀን 2012 ዓ.ም አንድም ጥይት አልተተኮሰም ሰውም አልሞተም ብሏል የሃጫሉን አስከሬን ይዘው እየሄዱ እያሉ በቡራዩ ኬላ ሲደርሱ መንገዱ ተዘግቶ ማለፍ መቻላቸውና ለዮታቸውም ስለሰጉ አስከሬኑን ይዘው መመለሳቸውን አስረድቷል። እንደ አቶ ጆርገ ለጻ አስከሬኑን ይዘው ሲመለሱ ከመንግስት ከፍተኛ ባለስልጣናት ጋር በመደዋወልና በመነጋገር የኦሮሚያ ባህል ማዕከል አመቺ ስለሆነ አስከሬኑን ወደዚያ ወስዶ አሳርፏል ይህ የፖለቲካ ጉዳይ ነው የዋስ መብት ለማስከልከል ተብሎ ከግድያና ከብጥብጥ ጋር መያያዝ የለበትም ይህም ችግር መፈታት ያለበት በፍርድ ቤት ሳይሆን በውይይትና በድርድር ነው ብሏል ዜግነቱን ቀይሮ የመጣው ለፖለቲካ ትግል እንጂ በህገ ወጥ መንገድ ለመደራጀት እንዳልሆነ ተናግሮ የፖለቲካ አሰላለፍን በውይይትና በንግግር ለማስኬድ እንጂ እንዲአይነት ድራማ ያደርግ የነበረን ስራት አታግለን ቀይረናል ብሏል የአቶ ጁዋር ጠበቆች ተጨማሪ ለፍርድ ቤቱ እንዳስረዱት ደንበኛቸው ከነበረበት ከአዲስ አበባ ፖሊስ ኮሚሽን ማረፊያ ቤት ተቀይሮ የታሰረበት ቦታ ምድር ቤት ውስጥ መሆኑን በቂ ብርሃን እንደማያገኝ ለመጸዳዳት በ24 ሰዓት ውስጥ ጠዋት 12 ሰዓትና ከሰዓት በኋላ 12 ሰዓት ላይ ብቻ በመሆኑ መቸገሩን ተናግሯል ከቤተሰቡ ጋር በበቂ ሁኔታ እንደማይገናኝ ምግብ ከማቀበል ባለፈ በ40 ሜትር ርቀት ላይ ስለሚቆምና አቶ ጆዋር ደግሞ በርቀት የማየት ችግር ስላለበት በርቀት የሚያዩ ሰው ጓደኛ መለየት እንደሚቸገር ገልጿል። ርቀታቸው 2 3ስት ሜትር እንዲሆን ቢደረግ የተወሰነ ሚስጥርም ሊነጋገሩ እንደሚችሉ አክሏል። ጠበቆቹም በበቂ ሁኔታ እንደማያገኙትና ከአንድ ጊዜ በላይ በቃ እንደሚባል እንዲሁም የታሰረበት አካባቢ ሜክሲኮ አካባቢ ከመሆኑ በስተቀር ትክክለኛ ቦታውና ስያሜው እንደማይታወቅም ለፍርድ ቤቱ አስረድቷል። ተገኝተዋል መገናኛ ብዙሃን ደንበኞቻቸውን አቶ ጆዋረንና ጠበቆቹን እየቀረጹ በቴሌቪዥን እያሳዩ መሆኑን ጠቁመው በህብረተሰቡ አካባቢ ተጽዕኖ የሚፈጥርና በተጠርጣሪውም ላይ ነጻ ሆኖ የመገመት ህገ መንግስታዊ መብት እያሳጡ ስለሆነ ትእዛዝ እንዲሰጥላቸው ጠይቋል ነገር ግን ፍርድ ቤቱ በመሀል አስቁሞ የሚዲያዎቹን ስምና ያስተላለፉትን ዘገባ ለይታችሁ አቅርቡ በማለት ሌላ የሚያስረዱት ካለ እንዲቀጥሉ ትዛዝ ሰጥቷል የፌዴራል ፖሊስ ወንጀር ምርመራ ቡድን በአቶ ጆዋር ላይ ሰርቻለሁ ያለውን ምርመራ ከእሱ ጋር መገናኘት አለመገናኘቱን ፍርድ ቤቱ የምርመራ መዝገቡን ወስዶ እንዳይላቸው ያለያዛቸው ግብራብሮችን ምክንያት በማድረግ ተጠርጣሪውን መያዣ ማድረግ እንደሌለበት ከኦኤምኤን ጋር በተያዘ የሚሰበስባቸው ማስረጃዎችም ቢሆኑ ዋስትና ሊያስከለክሉት ስለማይችሉ የዋስ መብት እንዲከበርለት በደፈናው የቀሩን ማስረጃዎች አሉ በማለት ብቻ ምን ያህል ግብራበሮች እንኳን እንደሚያዙ ሳይገልጽ ተጨማሪ ጊዜ ለማስፈቀድ ብቻ መባል ስለሌለበት ፍርድ ቤቱ ውድቅ እንዲያደርግላቸው ጠበቆቹ ጠይቀዋል ቡድኑ ከድምፃዊ አጫሉ ሞት ጋር በተያዘ ተጠርጣሪው ባስተላለፈው ጥሪ በኦሮሚያ ክልል በተለያዩ አካባቢዎች የሰዎች ሞት ና የንብረት ውድመት እንዳለና መርማሪ ቡድን መላኩን ቢናገርም ድምፃው አጫሉ የሞተው ሰኔ 22 ቀን 2012 ዓ.ም ረት በመሆኑና አቶ ጆዋር ደግሞ የተያዘው ሰኔ 23 ቀን 2012 ዓ.ም ረት ስለሆነ የሚያገናኘው ነገር እንደሌለም ገልጿል መርማሪ ቡድኑ ማስረጃዎችን እንደሚያሰባስብ ቢናገርም ከተጠርጣሪው ጋር እንዴት እንደሚያያዝም እንዳላስረዳ በመግለጽ አቶ ጆዋር ከተያዘ በኋላ የተፈጸሙ የወንጀል ድርጊቶች እሱን እንደማይመለከት ግድያውን በሚመለከትም እሱ በቀጥታ ስለማዘዙ የተገለጸ ነገር እንደሌለም አስረድቷል ድርጊት ም የተባለውም የእሱ አጃቢዎች ትጥቅ ከፈቱ በኋላ የሆነ ነገር መሆኑንና መርማሪ ቡድኑ ከአጫሉ ግድያ በፊት ስለተደረጉ እንቅስቃሴዎች ወይም የቃለ መጠየቅ ማስረጃዎች እያሰባሰበ እንደሆነ ቢነገርም አቶ ጇር ማንኛውንም ነገር ፊት ለፊት ስለሚናገር ከእሱ ጋር ግንኙነት የሌለው መሆኑን አስረድተዋል የወንጀል ፍትህ አስተዳደር መርህ ዜጋን አስሮ ማስረጃ መፈለግ ሳይሆን ማስረጃን አሰባስቦ አንጥሮና አረጋግጦ መያዝ መሆኑን ደንግጎ እንደሚገኝ የገለጹት ጠበቆቹ የተገኘው ማስረጃ የተጠረጠረውን ሰው ሊያስከስሰው ወይም ላያስከስሰው እንደሚችል ሳይመዘን ማስ ለማሰር ተገቢ አለመሆኑን ገልጿል። በመገናኛ ብዙሃን ተጽዕኖ እያሳደሩ ላሉት ጠቅላይ አቃቤ ህግና ሌሎች ተቋማትም ማስጠንቀቂያ ተሰጥቶ ዘመቻው እንዲቆም እንዲደረግላቸው ፍርድ ቤቱን ጠይቀው መርማሪ ቡድኑ ያቀረበውን የምርመራ ሪፖርት በቂ ሆኖ ተጨማሪ የምርመራ ጊዜ መፍቀድ ሲያስፈልግ የዋስትና መብታቸው እንዲከበርላቸው ጠይቋል። የፌደራል ፖሊስ ወንጀር ምርመራ ቡድን አቶ ጁዋርና ጠበቆቹ ባቀረቡት ክርክር ላይ በሰጠው ምላሽ እንዳስረዳው አቶ ጁዋር ታስሮ የነበረው በትውስት በአዲስ አበባ ፖሊስ ኮሚሽን ማረፊያ ቤት ቢሆንም አሁን ታድሶ ባለቀው ቀድሞ የፌደራል ፖሊስ ኮሚሽን መስሪያ ቤት የነበረውና ከሜክሲኮ ወደ ቂራ በሚወስደው መንገድ ላይ በሚገኝ እስር ቤት ውስጥ ነው እስር ቤቱ ከየትኛውም እስር ቤት የተሻለና ብርሃን ያለበት ሆኖ ምድር ቤት ውስጥ ሳይሆን የህንፃው የመጀመሪያ ወለል ላይ መሆኑን አስረድቷል ንጽህናውም ቢሆን እጅግ በጣም ጥሩ የሚባል በመሆኑ የተጠርጣሪው ጠበቆች ያቀረቡት አቤቱታም ከእውነት የራቀ መሆኑን አክለዋል ከአቶ ጀዋር ንጽህና አጠባበቅ ጋር በተያዘ የተነሳው ቅሬታም በአስተዳደር በኩል እንደሚፈታ ተናግረዋል ከቤተሰብ ጋር በተገናኘ የቀረበው ቅሬታ ጊዜው የኮሮና ቫይረስ ስርጭት ያለበትና አስቸ የተኳይ ጊዜዋ ጭምር ለዜጎች ደህንነት ሲባል የተወሰነ ድንጋጌ በመኖሩ ለጥንቃቄ ተብሎ እንጂ መብትን ለመጋፋት እንዳልሆነ መርማሪ ቡድኑ አስረድቷል። አቶ ጆዋር በርቀት የማይታየውና ቤተሰብና ወዳጆቹን መለየት ከተጀገረ በመነጽር እንዲጠቀም አሳስቧል። ጠበቆቹ ግን እያገኙት ለብቻው እያነጋገሩት መሆኑንም አስታውቋል ማስረጃ ማሰባሰብን በሚመለከትም ድምጻዊው እንደሞተ ወዲያውኑ በኦኤምኤን በቀጥታ አመስቀስቃሽ መልእክት ማስተላለፉን ለዚህም 12 ሰዎች የምስክር ቃል መቀበሉን በብልጽግና ፓርቲ የኦሮሚያ ጽፈት ቤት ግቢ የተገደ የሚገደለው የልዩ ኃይል አባል የተመታበት ጥይት ሁለት ቀላ በፎረንሲክ ተመርምሮ መረጋገጡን ፖለቲከኛ ነኝ የሚለውን ሽፋን በመጠቀም ወንጀል መስራት እንደማይቻልና እሱ በወንጀል ተጠርጥሮ በቁጥጥር ስር መዋሉን አስረድቶ ከሃጫሉ ግድያ በፊትም ሆነ ከግድያው በኋላ ማንንም ያለማስረጃ ፖለቲከኛ በመሆኑና የፖለቲካ አመለካከት በማራመዱ እንደማይታሰር በመግለጽ የተጠየቀውን ተጨማሪ 14 ቀን ጊዜ እንዲፈቀድለት ጠይቋል የግራቀኙን ክርክር የሰማው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ወንጀል ችሎት ተጠርጣሪው ጤንነቱ ተጠብቆ የሰብዊ መብት ክርክር ተጠብቆለት ከቤተሰቦቹና ጠበቆቹ ጋር እንዲገናኝ የግል ንጽህናና መጸዳዳት የተፈጥሮ ህግ እንጂ በተዛዝ ወይም በዩሉንታ ስለማይሆን ባስፈለገው ጊዜ እንዲጠቀም በጥብቅ መታዘዙን ተናግሯል። በጠበቆቹ በኩል መገናኛ ብዙሃንን በሚመለከት የቀረቡ አቤቱታ በግልጽ ባለመቅረቡና በጠቅላይ አቃቤ ህግም በመርመሪያ ያገኘውን ለህዝብ በግልጽ ባለመቀረቡና ጠቅላይ አቃቤ ህግም በመርመሪያ ያገኘውን ለህዝብ ይፋ ከማድረጉ በስተቀር ስም አጥፍቷል የሚያስብል ነገር ለፍርድ ቤቱ የቀረበለት ነገር ስለሌለ እንዳል ተቀበለው ገልጾ ተገልጾ መርመራ ቡድኑ የጠየቀውን የ14 ተጨማሪ ቀናት በመፍቀድ ለሐምሌ 22 ቀን 2012 ዓ.ም ምረት ቀጠሮ ተሰጥቷል ሰናይ ጊዜ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችን እና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን እናመሰግናለን አንድ አፍታ ሚዲያ